አባየለ እንዴት ነው ባክ? ሰላም ነህ? እንዴት ነህ? እንዴት ነው? ዌልካም ዌልካም ያለበት ተቀመጥ። እሺ እሺ አባየለ የሚጠጣ ምን አንተ? ኖ ቴክስ ካፒ ፍላይቴ ከሰዓታት በኋላ ስለሆነ እጄ መዘጋጀት ነው። ለድላችንማ ጽዋችን ማሳት ይግረ። ኦልራይት እሺ። ጥሩ መደበቂያ ነው። መቼም ሚስትና ልጅ አያውቁትም። እንኳን ቤቴንና እኔን ራስ መቻ አቁኛል። አቶ አየለ ዘገዩ አይደለ? ደድላችን በረዱ ማግኘት ይችላል። ሹር ለጨጓራ ፍቱን መድኃኒት ነው። ለኔ በቆፈከው ጉድጓድ ራስ ገባህበት። ስግብግብ ካዲ
የታባን ያልከ አንተ ተረገምክ ሙት ደደብ ነው ይሳል እንደ ቀላል ነገር ኪስ ውስጥ አድርጓል ለነገሩ አጣሱ አርፈስ ይወልን አጣ ይሄን ጉዳይ ልጆቻችን ይፈቱታል ነገር ጨረስክ? ፓስፖርቱንም? በጣም ጥሩ። እሺ እሺ እጄ ጠይቀዋል። በሰላም እንደሚያልቅ ተስፋ አለኝ። አሁንም ኮላ ቼክ አፕ ነው የሚሄደው።
ጥሩ ሰራተኛ ሰጣገኝ አልቀረሽ። ፈጣንች ፍራንስ ቻርስ ፊልም እንደታለች ፊልም በጣም ምትወድ ሰራለች። ነቃለች የከተማ ልጅ ናት። ብቻ ቤቱን ባዶ አስቀርታ ቤት ውስጥ ባለቤቱ ደውሎ ነበር። መጣ እንዴ? አይ ሰው ጮ ነው ነው ያ እንደ ተለመደው የቤት ክራይ ላክስቶ እንደሰለ ንተውቃል። ዮናታን ይባላል። ጥሩ ስም ነው። ይሄን ነው ታውቀኝ? አመታት ሳፈላልግ ነው። ለምን ጉዳይ? አባቶቻችን ያዘጉት ምራፍ ይያዝ። ምንድነው እሱ? እሱ ስትወጣ ነገር የሞኔ እርዳታ እንፈልጋለን ማለት ነው። ስለዚህ ዋስ ተሰጣ እንግዲላ ጠበቃ ሁሉ ነገር ጨርሶላል። ነገር ተጣጣ ምን የት እንደምታገኘኝ ያራሽ እንትውዳል። ዶክተር በፍጥነት መጣን ግባ ግባ ታተ እንደነው ነገር ቶሎ ቶሎ ልበስና እየበላን እናውራ።
ስራ ጨርሰሽ ነው? ቤቱን መልሰ ለገዛው ትችላል? ሰላም እንደነም ተዋሩ። ቤተሰቦቹ አርሶው ስለሞቱት አንተ ስለሸጥክ አንተ ማን ነህ? ቆይ ከኔ ምንድነው የምትፈልገው? የፈለከውን ነገር ላረግልህ ይችላል። ቤቱን መልሰ ገዛው። ባለቤቱ አከራይቶት ውጭ ሀገር ሄዷል መሰለኝ። የሰሞቱን እንደዛ ነው። ደግሞ ከፈለክ ብዙ ቤቶች አሉልን። ያን ቤት ነው ፈልገው። ከኛ ቤት ምን አለ? ቆይ ለመሆኑ አንተ ማን ነህ? ማለት አባቴና አባቴ ከቢዝነስ ዘለለ የተጠበቀ ወዳጅነት ነበራቸው። ለቤተ ክርስቲያን መስሪያ ግባት ለመግዛት ወደ እንግሊዝ ሲመጣ እኛ ቤት ነበር የሚያርፍ። ወጋዝ አርክቴክትም ነበር የሚያረግ። በምን እንደሆነ ሳናውቅ ህይወቱ አለፈ። አባቴ አንተን የወዳጁ ልጅ መርዳት ይፈልጋል። እኔም እንደዛ እንዴት ከጥር ፈልጋለሁ። በእንግሊዝ ሀገር የንግድ ቤት አለ። አድርክ የምትባለው ሁሉ የምታደርክ እኮ አልገባኝም። ምን ለማለት ነው የፈለግ? በሴትና በመጠጥ ገንዘብ ማጥፋት እንዲሁም ሌብነትን የምታቆም ፈለግ? ልትመክረኝ ነዋ የመጣው። ቤተሰቦች አውርሰው ያለፉት ነው ገንዘብ አጥፋ ቤቱንም እንደሸጥ ያውቃል። አንተ ማነን ደግሞ? ሰለኔ ምን አገባ? ልረዳህን የመጣሁት አባቱ ለታ አሁን በኋላ እንዲህ አይነት ነገር ለማድረግ እንዳት
Hello? Hello? Helene, ficker and it was silly. Hello, who long is now? Conjuno. Menno, the British and day. Hi. Yamarishna, when is it? Menno, I'm the channel. Shh, no talk to the mother. The mullet touch and mullet derogatory. እንደምትመጣ አውቅ ነበር ተቀመጥ የድሮ ቤታችሁስ ማን እንደሚኖር አጣፍተሽ እንድትመጣበት በትክክል አርግ የተባልከውን ብቻ ታደርጋለህ ተግባባ ደሱሽ ትልቁ ቤት አለ ቀበሌ ነው የመጣሁት። አቤት። ከቀበሌ። እሺ ምን ልርዳ? ስንት ቤት ስባለት? አራት። አራት። ስንት ወንድ ስንት ሴት? አንድ። ሴትስ? ሶስት ሴት። ሶስት ሴት ባንድ ቤት አልበዛ? ምን? አይ እዚሁ ነው። እዚሁ ነው። እሺ አመሰግናለሁ። እንዴ ተከራ ያለ እንዴ? ያለ የለም። ጥሩ። ዘበኛስ? ያለ የለም። በጣም ጥሩ። እሺ አመሰግናለሁ። እሺ ቻው። ቻው።
የቆየከው ምንድን ነው? ዶክመንት እንግሊዝ ሀገር ላለው ድርጅት የሚጠቅም እና የት ነው ያለው? ግቢስ ተቀብሯል። ወረቀት ነዋ። በፕላስቲክ ተጠቅሟል። አባት ብልሰው ይሄ ሁሉ ነገር ካለቀ በኋላ እንግሊዝ ሀገር ይዘኝ እንደምትሄድ ምን ማረጋገጫ አለ? እናንተን ለመጉዳት ምንም ማየት አሳብ ትንሽ ትብብራችሁን ፈልገን ይመጣ ተነሱ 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 ተነሱ
መደንገጥ ያስፈልግ። የተረብሹ እስካልሞከራችሁ ድረስ ምንም አይነት ጉዳት አይደርስባችሁ። ለጥቂት ጊዜያት እዚህ ክፍል ትቆያለ። መተኛት፣ መነጋገር፣ ሙዚቃ ማዳመጥ እንዲሁም መጨፈር ትችላለህ። ግን ለመረበሽ የሚሞክር ካለ የእድሜውን መጨረሻ ለማረጋገጥ ፈቃደኛ ነው ማለት ነው። ተግባባን? እናንተ ሌላ ቤት ውስጥ አለ? አይ የለም። ካም ቦለስ ይመጣ ሰው አለ? የለም የለም። አራተኛው ልጅስ የታባራት? አረ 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 ሰውታችን ሰራተኛ ናት። እናቷ ታማ ይላለች። ለደህንነታችሁ ስትል እውነቱን ብትናገር ይሻላል። አረ እውነት ነው ማለት ከኔ ምንድን ነው የምትፈልጉት? ገንዘብ ከሆነ
ይበቃል። ከዚህ በላይ ሊጠልቅ አይችልም። ምንድን ነው? ስደውታን ማለት ነው። ማን? ምን አውቃለሁ? ከዚህ በላይ ይርቃል። ግዴ ለመሞክር የትም አይ ስደውታል። ወርቁ ወርቅ ዮናታን አባቴ ነው አይደል የደረቀው? ቆይ ከየት አምጥቶት ነው? ግድ የለም እንሞክር፣ የትም አይሄድም። የለም የለም እያለ ተረቀመ። እሺ ሌላ ቤት ቀብር ከሆነስ? አባትን ሞኝ አይደለም፣ የተከራየበት ብዙ ሊቀብር አይችልም። ምናልባት ቦታ ተሳስተ ሊሆን ይችላል። ለአመታት ሳጣ የኖርኩት ካርታ ከበሩ ጀምሮ ልክ ጀምሮ ሶስት እርምጃ ብቻ ነው ያሳጥሩ ያስረዝሙ እንጂ ልክ ነው ልክ ነው። ከበሩ ጀምሮ በሩ ግን እኮ ተቀይሯል። እውነትን ነው? አዎ የድሮ በር የነበረው በዛ በኩል ዋናው ቤት ይኸው። ከዛ በዚህ በኩል አድርገን ነበር ምንወጥ ከዛ ኩል ሜዳ። እውነቴን ነው። ማን ነው? ሰናይት ነኝ። ሰናይት፣ ሰዎች የሉም እንዴ? አሉ፣ ውጭ እየቆፈሩ ነው። እና በሩን ክፈችው። እረ ሰናይት፣ በሩን በሆነ ነገር ክፈችው። እሺ፣ ቢላዋ አቀብኝ፣ ቢላ አቀብኝ። ኧረ ቀስ በይ ቀስ፣ ሰዎቹ እንዳይሰሙሽ ቀስ በይ።
ቤተሰቦችን በሰላም ማግኘት ከፈለክ ተመለስ። አንተ ውሻ ልጅ ተመለስ ብያለሁ። አንተ ደደብ ካልተመለስ ቅሬሳቸውን ታገኝ። ሷን ማስገባት ሷን ማስከመዝነቃ አዝይት ቆይ ስክስነቃ ሊነጋብን ይችላል። ስራችንን መጨረስ አለብን። እየተበቅናቸው ካልሆነ አደረገው ከፍ ያለ ነው የሚሆነው። ስለዚህ ተራ በተራ እንጠብቃቸው። ጥሩ አንተ ግን
እየሰራ ነበር። ምን ሰራለ? የምታዩ ነው? እንዴት የተከሰከሰ ስራ እንዳሰራ አስጠንቅ ያልነበር? እና ምን ልቀጣኝ አሰብክ? ተራ የማትረባ ነው። በላውን አስገባትና ሽጉጥን አስቀምጣ እንጂ የሌባ ልጅ። ምን ልታረግ ነው? ልገል ነዋ። ሌባና ጭበርባሪ ሆነ። መጀመሪያ ወረቀት ነው አልክ፣ ከዛ ደግሞ ወርቅ። ለዚህ ነበር ሽሩሩ ስትነኝ ነበር። ሽጉጡን አስቀም እንዳትጠቀኝ፣ ያለበለዚያ እደፋሃለሁ። ባትም ልክ እንዳንተ ስግብግብ ነበር። ከስግብግብነቱ የተነሳ ቤተ ክርስቲያን የዘረፈውን ቅርስ ቀርቦ በባዶ ሻንጣ ተራ ቅራቅንቦ ሞልቶ ለገዛ ጓደኛው ልሸጥለት ነው። እሱም ሳያንሰው በመርዝ ገሉ ቅርሱንም ገንዘቡንም ለመውሰድ አስቦ ነበር። ይህን እድል ፊቷን አዞረችበትና ለሌላ ያሰበውን የሞት ጽዋ ራሱ ተጎነጭ። አንተም ልክ እንዳባት ነው። ተኩሳል የአባትን የሚሳከው ማለት ነው። እኔም አባቴ ጀመረውን ጨርሷል። ማትረባ እሱን አብረን እናየው ይሆን። እባክህ ፍጥር እንዳትኩስ። እባክህ ፍጥር እሷም እንዳታረገት። እባክህ በሱ በር ትወጣና ቅድም ስቆፍርበት የነበረበት ቦታ ላይ ቆፍረ ጋን ስታገኝ በአፋጣኝ ይዘና። እሺ ቶሎ በል። እሺ እሺ እመጣለሁ። ግን እባክህ እሷም እንዳታረጋት። ቶሎ በል አፍጠነ። እሺ እሺ እሺ። ያገኘውን ነገር ወደዚህ ዘካን መጣ። ሚስተንም ልጅህንም መምታቱ
ምን ይሻላል? በፍጥነት ይመስጥሪ አለም ለፖሊስ ያሳውቂ። ቁም ይታኩስ ነው ቁም